ሰላም ሰላም፣ ጤና ይስጥልን። የተከበራችሁና የተወደዳችሁ የዲዶት ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበለልን እያለን እንግዲህ ዛሬ ላይ ራውንድ 3 ዴይ 1 ሪዲንግ ዳይሬክሽንስ ፎር ኤግዚት ኤንድ ላይሰንሸር ኤግዛም ትሬኒንግን ይዘንላችሁ መጥተናል ማለት ነው። ዙር 3 ቀን 1 ላይ ምን ማንበብ እንዳለብን አቅጣጫ በቀላሉ የሚጠቅመን በትንሽ ሰዓት መጨረስ የምንችልበት ዳይሬክሽን ስለሆነ፣ ስለዚህ ከኛ ጋር ለትንሽ ሰዓት ጊዜያችሁን ሰውታችሁ እንድትሆኑ የከበረ ጥሪያችን እያቀረብን ከኛ ጋር ደግሞ ጊዜያችሁን ለምታሳልፉ ከወዲሁ ከልብ እያመሰገንን ዛሬ ላይ እንጀምራለን ማለት ነው። ኦኬ ያ ኦብስቴትሪክስ ኤንድ ጋይናኮሎጂ ፓርት ነው። እንዴት ማንበብ አለብኝ? ምን ምንድን ነው ማንበብ ያለብኝ? በአጭር ሰዓት ውስጥ ደግሞ እንዴት ነው ከቨር ማድረግ የምችለው የምለውን ፓርት ነው ዛሬ ላይ በደንብ የምናቀርብላችሁ። እናንተ ደግሞ ከኛ ጋር ማስታወሻ ይዛችሁ አጠራጠር ያሉ ዲፊኒሽኖችን አስቀምጠናል እና ሄዳችሁ ሪፈር የምታደርጉበት እና በዲ ዶት ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቴሌግራም ቻናል ላይ ያንን አጠር ያለ መጽሐፍ እናስቀምጥላችኋለን። እዛ ቦታ ላይ አግኝታችሁ ማንበብ ትችላላችሁ። የተለያዩ ፓወርፖይንቶቹን ማንበብ ትችላላችሁ። ግን እኛም ደግሞ እንደ ትሬኒንግ ሰጪ፣ እንደ አሰልጣኝ፣ እንደ ኮች የምንሰጣችሁ ቀን አለ። በዚህ ቀን ውስጥ ይሄን ነገር ጨርሳችሁ እንገናኝ ስለምንባባል እናንተም በዛ ታይም ልክ ይሄን ስጨርሱ ወደ ኤግዛም ፕራክቲስ ውስጥ እንገባለን። ያው ጥያቄዎቹን በየጊዜው እየለቀቅን ሌላ ስራዎችንም እያመጣንላችሁ እንገኛለን እና እናመጣለንም ጭምር። እስከዛች ግን በዛች ቀን ውስጥ ይሄን ነገር ጨርሳችሁ በዚች አንድ ቀን ሁለት ቀን ሊሆን ይችላል በሰጠናት ታይም ሬዲ ሆናችሁ ጠብቃላችሁ። ኤግዛም አብረን ፕራክቲስ እናደርጋለን ማለት ነው። ኦኬ ማይነር ዲስኦርደር ኦፍ ፕሬግናንሲ፣ ቀለል ያሉ ከእርግዝና ጋር በተያያዘ የሚመጡ ዲስኦርደሮች አብኖርማሊቲዎች ምንድን ናቸው? ማይነር ዲስኦርደርስ አር ኦንሊ ዲስኦርደር ዛት ኦከርስ ዱሪንግ ፕሬግናንሲ ኤንድ አር ኖት ላይፍ ትሬትኒንግ ይላቸዋል። ማይነር ዲስኦርደር አር ኦንሊ ዲስኦርደር፣ ይሄ ዲስኦርደር ብቻ ነው። ዛት ኦከርስ ዱሪንግ ፕሪግናንሲ፣ እናት በእርግዝናዋ ሰዓት የሚፈጠር አብኖርማሊቲ ነውና ፕሪግናንሲ ላይ ብቻ የሚፈጠር አብኖርማሊቲ ከእርግዝና ጋር ተያይዞ የሚመጣ አብኖርማሊቲ ሆኖ እና አር ኖት ላይፍ ትሪትኒንግ፣ ለህይወትዋ ግን አደጋ አይደለም። ቢኮዝ ኢት ማይነር ኦኬ። ስለዚህ ማይነር ዲስኦርደር የሚባል ናት። ለምሳሌ ሄርትበርን ቃር ሊላት ይችላል፣ ሊደክማት ይችላል። ሌላኛው ደግሞ ቮሚቲንግ ምናምን ሊኖር ይችላል የከፋ ላይሆን ስለሚችል ማይነር ዲስኦርደሮች አሉ። ይህ ማይነር ዲስኦርደር ዱሪንግ ፕሪግናንሲ ላይ የሚፈጠር በት ኢት ኢዝ ኖት ላይፍ ትሬትኒንግ፣ ለህይወት አደጋ ያልሆነበት ነው ማለት ነው። ኦኬ አንቲናታል ኬር፣ አያችሁ ማይነር ዲስኦርደርን ይዛችሁ ታነባላችሁ የተወሰነ ሰዓት ማለት ነው። በጣም ቀላል ነው። ኤንሲ ደግሞ አለ። አንቲ ናታል ኬር፣ አንቲ ማለት እኮ በፊት ማለት ነው። ናታል ማለት እኮ ህፃን ልጅ ማለት ነው። ኬር ማለት ደግሞ ጥንቃቄ፣ ትሪትመንት ማለት ነው። ስለዚህ እናት ከመውለዷ በፊት ያለ ኬር ወይም ጥንቃቄ ይሄ ማለት ነው። ይህን ማሰብ በቂ ነው። ባይ ዘ ወይ አንቲ ናታል ኬር ኢዝ ዘ ኬር ጊቨን፣ ምን ኬር መስጠት ነው ቱ አ ውመን ዱሪንግ ሄር ፕሬግናንሲ፣ እርግዝና ላይ እያለች እርጉዝ በሆነችበት ታይም ጽንሱ ከተጸነሰበት ቀን ጀምሮ እስከ የምትወልድበት ድረስ ጊዜ ድረስ ያለው የኬር አይነት አንቲናታል ኬር ይባላል። ስለዚህ ኤንሲ ላይ ምንድን ነው የሚለው ማስታወሻ ትይዙና ኤንሲን ሄዳችሁ ሪፈር ማድረግ። ጥያቄዎች ከእነዚህ ይመጣሉ። እነዚህን ካነበብን ደግሞ ከየትም አይመጣም ጥያቄው። በነገራችን ላይ እርግጠኛ ሁኑ በቃ እዚህ ስታነቡ መልሳለሁ የሚል እርግጠኛ ልትሆን ይገባል። እኔ አልገባኝም፣ እንዴት ነው ማነበው ራሱ ጠፍቶኛል፣ ጊዜ ደርሶብኛል። ኖ ይሄ ምክንያት ሊሆን አይችልም። አሁኑም ጊዜ አለን። ስለዚህ እነዚህን ነገሮችን ከቨር እናድርግ ማለት ነው። አንቲናታል ኬር ማለት ዘ ኬር ጊቭን ቱ አ ውመን ዱሪንግ ሄር ፕሬግናንሲ ነው ማለት ነው። ኦኬ
ዛዛር እነዚህን ወርዶች ደግሞ አንባቸው ግራቪዲቲ ምንድነው ፕሪሚ ግራቪዳ ምንድነው ማልቲ ግራቪዳ ምንድነው ፓሪቲ ምንድነው ኒውሊ ፓራ ምንድነው ማልቲ ፓራ ምንድነው ጋስቴሽናል ኤጅ ምንድነው ኤክስፔክትድ ዴት ኦፍ ዴሊቨሪ ምንድናቸው እነዚህን ነገሮች እንዋቃቸው በደም ስለዚህ አንድ ፓራ ማልቲ ፓራ የሆነች እናት ግራቪዳ ሄኔ ክሊዮነት እናት እንደዚህ ሆነ መጣ ይችላል ግራቪዳ ነምበር ኦፍ ፕሪግናንሲ ነው ፓሪቲ ማለት ደግሞ ነምበር ኦፍ በርዝ ነው ይሄ ራሱ እንዴት ስንት ግራቪዳ ነው ያላት ስንት ፓሪቲ ነው ያላት የሚለውን ነገር በደንብ ለማወቅ ግራቪዲ ምን ግራቪዳ ምንድነው ፓሪቲ ምንድነው የሚለውን በደንብ ማወቅ አለብን ፕሪሚ ግራቪዳ ማለት ምን ማለት ነው ማልቲ ግራቪዳ ማለት ምን ማለት ነው ለመጀመሪያ ጊዜ የምትታረግዝ ነው ብዙ ጊዜ አርግዛ ይሆን እንደዛ ልክ ፕሪሚ ግራቪዳ ማልቲ ግራቪዳ የምንላቸው ማለት ነው ዛዘር ቲንግ ኢዝ ፓሪቲ ፓሪቲ ማለት ነምበር ኦፍ በርዝ ኒውሊ በርዝ ሶሪ ኒውሊ ፓራ የሚባል ማልቲ ፓራ gestational age የህፃኑ ልጅ እድሜ ለምሳሌ አንድ እናት ምን ትላለች ለክ ማኒስትራል ሳይኮሎጂ ከጠፋባት ትንሽ ቆየት ትልና ሆስፒታል ላይ ወይም ክሊኒክ ላይ እናንተ ባላችሁበት ተመጣና እኔ እንደዚህ ነኝ ትልና እኔ የህፃን መች እንዳረገዝኩኝ ወይም ደግሞ የህፃኑ ልጅ እድሜ ማወቅ ፈልጋለሁ ብትላችሁ ይሄ gestational age ጠይቋችኋል ማለት ነው ደሞ እቺን ይቀይርና አንድ እናት አንተ OPD ያለህ ወይም አንቺ OPD ያለሽ አንድ እናት በዚህ ቀን ላስት ኖርማል ማኒስትሪድ ፔሪዲያ ነበር ጣፍቶ ነበር ከዛ ዛሬ ላይ ደግሞ እንደዚህ መጣለች ዛሬ መጣችበት ቀን አለ ስለዚህ አራይቫል ዴት ማይነስ ላስት ኖርማል ማኒስትሪድ ፔሪድ ታረጉና የመጣበትን ቀን ታስቀምጣላችሁ ልጅ ወይ 2 ወር ከመናም ወይ 3 ወር መናም ሊሆን ይችላል ይሄን ደግሞ ምን እናረጋዋለን ቢጂ gestational age only expressed by in week ነው በሳምንት ነው የሚገለጸውና በሳምንት ስለሚገለጽ ምንድነው ማረጋው ምንድነው ማረጋው ስለዚህ ወደ ቀን ይቀየራው ቀናቶች ምንድነው አሁን 2 ወር ቢሆን አንድ ልጅ 2 ሲባዛ በ30 ይላልው because አንድ ወር 30 ቀን ስለሚይዝ ማለት 60 ነው አይደለ ከዛ 60ን ደግሞ 60ን ምን አረጋዋለው ለሳምንት በሳምንት ለመግለጽ ከፈለኩኝ በአንድ ሳምንት ውስጥ ደግሞ 7 ቀናቶች አሉ ስለዚህ 60ን ለ7 አካፍለዋል የመጣውን ደግሞ የልጁ ያንቺ የልጁ እድሜ ይሄን ያክል ነው የሚል ነገር አስቀምጣለሁ ማለት ነው ኦኬ ስለዚህ expected date of delivery ማለት ደግሞ ተመጣጣና መች ነው የምወልደው ትላችኋለች መች ነው የምወልደው ስለዚህ ይሄ ምንድነው የሚሆነው ላስት ኖርማል ማኒስትራል ፔሪድ plus 9 መንዝልና 10 or 5 days if she passes the pagme 5 days ጨምራለን if doesn't pass the pagme ደግሞ 10 days ጨምራለን ለምን pagme የምትባለው አወራት 5 ቀን ስለምትጨምር ያን ይዘን ካልኩሌሽን መስራት ፎርሙላውን በደንብ ያዙ ሄዳችሁ ቦታውን እንድታነቡ ነው እኛ ዳይሬክሽን እየሰጠን ያለ ነው እነዚህ ነገሮች ካነበብን ጋይኒ ኢዚ ነው ለማለት ፈልጌ ነው ስለዚህ እነዚህን ተርሞችን በደንብ አንብቧቸው ኔክስት በጥያቄ በደንብ ስለምንገናኝ ማለት ነው ኦኬ ዛዘር ቲንግ ኢዝ ኖርማል ለበር ኖርማል ለበር ኖርማል በቃ ወሊድ ማለት ነው ለበር ኢዝ ዲስክራይብድ አስ አ ፕሮሰስ ሂደት ነው ባይ ዊች ዘ ፌተስ ባይ ዊች ዘ ፌተስ ህፃኑ ፕላሴንታ እንግዲህ ልጀምንለው ሜምብሬንስ ልጁን ሸፍኖ ያዘው አር ኤክስፔልድ ስሩ ዘ በርዝ ካናል ስለዚህ ስሩ ቫጂናሊ ወይ በበርዝ ካናል ልክ ልጅ በሚወለድበት ቦታ ላይ ፌተስ የሚባለው ፕላሴንታ የሚባለውና ሜምብሬን የሚባለው ሲወጣ ወይም ሲወለድ ኖርማል ለበር እንለዋለን ማለት ነው ኦኬ ይሄ ገብቷችኋል ቢያስባለሁ ስለዚህ እንድናት ልጇን ስትወልድ ፕላሴንታ ሲወለድ ሜምብሬን ልጅ ሸፍኖ ያዘው ባጉ ማለት ነው ስለዚህ እሱ ሲወጣ ኤቭሪቲንግ መውጣት ያለበት ነገር ሲወጣ ኖርማል ፕሮሰስ ከሆነ ዛት ኢዝ ናው ናስ ምንድነው የምንለው ማለት ነው ኖርማል ለበር እንላለን ማለት ነው ኦኬ ዛዘር ቲንግ ሜካኒዝምስ ኤንድ ስቴጅ ኦፍ ለበር ሜካኒዝም ኤንድ ስቴጅ ኦፍ ለበር አለ የለበር ስቴጆች አሉ ፈርስት ስቴጅ ሰከንድ ስቴጅ ሰርድ ስቴጅ የምንላቸው ምን ማለት ናቸው እነሱ የሚለውን ደግሞ ሜካኒዝም ዘዴዎች ሲስተም ምንድነው ግልጽ ነው የወሊድ ማለት ነው ዘ ፈርስት ስቴጅ ኦፍ ለበር አሁን ስቴጅ ኦፍ ለበር ላይ ስናይ ፈርስት ስቴጅ ምንለው ምንድነው ኢት ቢግንስ ዊዝ ሬጉላር ሪትሚክ ኮንትራክሽን ሬጉላር የሆነ በአግባቡ የሚመጣ የእናት ሚት ወይም ማህፀኗ ኮንትራክት ሲያደርግ ሚት ሲጀምራት ሬጉላርሊ ማለት ነው ኤንድ ኢዝ ኮምፕሊትድ ዌን ዘ ሰርቪክስ ኢዝ ፉሊ ዲያሌትድ ልክ ሰርቪክሱ ሙሉ በሙሉ ዲያሌት ሲሆን ሰርቪክሱ ልክ እናት ሚት ከጀመረችበት ሰርቪክሷ ሙሉ በሙሉ እስከሚሰፋበት ድረስ ምን እንላለን ፈረስት ስቴጅ ኦፍ ለበር እንላለን ማለት ሚት ከጀመረበት ፕላሴንታው ማለት ሶሪ ሰርቪክሷ ሙሉ በሙሉ
اسكمي سفابت فولي دياليتي مي هونوبت ويم 10 سنتيمتر اسكمي سفابت درس معناتنو انا يا من يبالال فارست ستيج اوف لابري بالا هل معناتنو ان انت اون يتنيا ستيج نو سكند نو ثيرد نو بتبالو اتدغتو مكنياتو سيرفيكس اوف فولي دياليتي اسكمي هون درس لجو معناتي سوا ما صنس اسكم كجمبربت اسك سيرفيكس اوف فولي دياليتي اسكمي هون درس يالو بروسس مندنو ميبالو فارست ستيج اوف لابري بالا هل معناتنو مجمرا ستيج اوف لابري ميبالو 3 مهونون ماك first stage second stage third stage okay first stage የሚባለው ደግሞ ምንድነው contraction ከጀመረበት እስከ fully cervix dilate ከሚሆንበት ነው the 13th the second stage ሁለተኛው it begins when the cervix is fully dilated and is completed when the baby is completely born ልጁ የናቲዋ cervix ያው first stage ምንድነው fully dilate ከሚያደርግበት ድረስ ነበር አይደለ ከዛ ተነስተው ደግሞ cervixው fully dilated ካደረገበት ተነስተው completed when the baby is completely born ልጁ ሙሉ በሙሉ ምንስ ከመሆነበት ድረስ እስከ ሚወለድበት ታይም ነው ማለት ነው ይሄ second stage ማለት ነው okay the third stage ሶስተኛው stage ደግሞ የሚለው የበለበር ውስጥ ነው ያለው ያው በወሊድ ላይ ማለት ነው third stage የሚባለው begins with the delivery of the baby begins with the delivery of the baby ልጁ ከተወለደበት ሰዓት ጀምሮ in this with delivery of placenta እንግዲህ ልጅ ልክ ሲወለድ የሚያቆም ማለት it also involves control of bleeding ይሄ ምንንም ያሳተፈ ነው control of bleeding ብሊዲንግዋን ምናምን control እስከምናደርግ ድረስ ገብቷችኋል control of bleeding እንሰራለን placentaው ይወለዳል ልጁ ሙሉ በሙሉ ያው second stage ላይ ተወልዶ ነበር ከዛ ጀምሮ placentaው እስከሚወለድ ደመዋን ደሞ በቁጥጥር ስር እስከምናውል ድረስ ያለው process ምንድነው የሚባለው third stage of labor ይባላል okay stage of labor የሚባሉት first stage second stage third stage ነው first stage የሚባለው ምንድነው የሚያደርገው ማለት ነው contraction rhythmic contraction ከጀመረበት full cervix ዋ fully dilate እስከሚሆንበት second stage የሚባለው ደግሞ cervix ዋ ሙሉ በሙሉ ከሰፋበት እስከ ልጁ እስከሚወለድበት third stage የሚባለው ደግሞ ልጁ ከተወለደበት placenta እስከሚወለድበትና control of bleeding እስከ ምን ሰራላት ድረስ third stage of labor ይባላል ማለት ነው okay in badam behedan refer anaragallen enna naban direction yesetten tinish tinish conceptu indi gebachu na bezich meseret inditanabu bemasab naw enezi negorochin yaskemetnachaw the thing episiotomy yemil neger tanaballachu it is making of an incision episiotomy malat min malat naw kalachu it is making of an incision into perineum to enlarge the vaginal orifice mindinaw ye it is making it's making of incision it's making of incision into sorry it's making of incision it's making of incision into perineum to enlarge the vaginal orifice ይሄ ምንድነው የሚያደርገው incision እንሰራለን incision እንሰራለን into the perineum to enlarge the vaginal orifice vaginal orifice እምናሰፋበት ሜካኒዝም ነው ልጁ ባግ በኖርማል ወይ ሳይቸገር እንዲወጣ እሷም ምጥ ላይ እንዳትቸገር vaginaውን እምናሰፋበት ሜግድ episiotomy ይባላል እነዚህ ነገሮች በደንብ እናያቸዋለን ሄደን ምንድነው ለምንድነው የሚጠቅመው ዋና ዲፊኒሽኑ ግን ይሄ ነው ኦኬ types of ደግሞ episiotomy የሚባሉዋል medio lateral and median የሚባሉ medio lateral ማለት በጎን ኢፒስቶሚ ምንሰራበት ምናሰፋበት ቫጂ ነው ሚዲያን ማለት ደግሞ ከመሃል ከቫጂና ወደ አነስ ምናደርግበት ማለት ነው ስለዚህ ይሄ ትንሽ እንትን ያደርጋል ለፊስቱላ ምናም የማጋለጥ ቴንደንሲ አለው ሚዲዮ ላተራል ግን በጎን እንተናረጋል ብሊዲንግ ቢኖራትም ይሄ ነው የተሻለ የሚሆነው ማለት ነው ለወደፊት ሪስክ ይቀንሳልና ታይፕስ ኦፍ ኢፒስቶሚ እነዚህ ሚዲዮ ላተራል ማለት ምን ማለት ነው ሚዲየም ማለት ምን ማለት ነው የሚለውን ነገር በደንብ እናያለን ማለት ነው ኦኬ ፊዚዮሎጂ ኦፍ periperium the uterus returns to its normal site ይሄ process ደግሞ physiology ነው the uterus የሚባለው ማህፀናችን returns to its normal site ወደ normal ቦታው የሚመለስበት tone ወደ normal ጥበቱ and position of non pregnant state mechanism ምንድነው position of non pregnant state mechanism ማለት ልክ ከዚህ በፊት ሳታረግ ዘነበረበት stage ወይም ሳታረግ ዘነበረበት position ላይ የሚመለስበት state physiology of periperium ይባላል ማለት ነው
اوكي ذا اذر ثينج ياو تانبالاچو نو دايركشن ييسطن سلاهونه كيزي بقي تايم الله ابزانيو بارتيو ينكاكا نو نو وانا وانا كونسبت زي لايم تيزالاچو جي سفا لامارك ب ييهيداچو متانببتن كونديشن لمفطر نو زاري لاي انتن يادرغنلاچو لوجيا سيبال دمو لوجيا ميبالو انات كولدچ بوحالا يميفسا دم نو سلازي ايه بوست بارتام هيموريج ايدلم بوست بارتام هيموريج لمالت بوست ياو انمتابتالن بوحالا لاي لوجيا مالت انات كولدچ بوحالا يميفسا دم حال فساج حال لوچيا روبيرا لوچيا سيروسا لوچيا البا يميبال 3 አይነት የፈሳሽ አይነቶች አሉ እናት ከወለደች በኋላ አለ لوچيا روبيرا ምንድነው لوچيا سيروسا ምንድነው لوچيا البا ምንድነው እነዚህ ነገሮች በደንብ ፎከስ አድርገን ካነበብን ስለዚህ በአልባ ቢመጣ በሲሮሰ ቢመጣ በሩቤራ ቢመጣ it is easy ማለት ነው ይሄው ዳይሬክሽን ሳይተናችኋል لوچيا በሶስት ነው የሚካፈለው እነዚህ ነገሮች እንደማን ናቸው በደንብ ምን ምንድናጅ ምን ማለት ናቸው የሚለውን ነገር በደንብ አመባችሁ ተጠብቁናላችሁ ማለት ነው اوكي بوست ناتال كير ويم ديلي كير بوست ناتال كير معناته انات كولدچ بوالا يمنادرگلات نگر مندنو انا نبالن كير اوف ذا مازر لناتيو مندنو كير منادرگو كير فور ذا بيبي ليجوس من لليجوس مندنو منادرگو يميلون بدنب انا يالن انا نبالن معناتنو سلازي مندنو كير اوف ذا مازر اهون عند انات ليك كولدچ لناتيو منادرگال ከዚህ ጋር ተያይዞ ጥያቄዎች ቀላል ያሉ ጥያቄዎች መጣሉ። አንተ አንድነት ኮሌጅ በኋላ እንደዚህ ኬሪ እየሰጠህ ነበር ምናምን እየሰጠሽ ነበር እንደዛ ያለ ጥያቄ ሊመጣ ስለሚችል ማለት ነው ያው ኔክስት እና ያለም ብያጫለሁ። ኬር ፎር ዘ ቤቢ ልጁ ልክ እንደተወለደ ምንድነው ኬር ምናደርገው ፖስት ናታል ላይ እናት ኮሌጅ በኋላ ማለት ነው። ስለዚህ ይሄን ማሰብ ማንበብ ማሰላሰል ማለት ነው። ኦኬ ዛዘር ቲንክ አብኖርማል ፕሬግናንሲ አብኖርማል ፕሬግናንሲ ስለዚህ ኖርማል ያር ሆነ እርግዝና ማለት ነው። multiple pregnancy ለምሳሌ monozygotic uni ovular monozygotic አንድ እንቁላል ላይ ምናምን ጽንስ ይፈጠሩ dizygotic ከሁለት እንቁላል ላይ ጽንስ ሲይዝ just እንደዚህ እንደ መንታ ምናምን የምንላቸው abnormal pregnancy ወይም multiple pregnancy የምንላቸው ማለት እነዚህንም monozygotic ምንድነው dizygotic ምንድነው by or by ovular or uni ovular ምናምን የሚባሉ ናቸው። እነዚህ ምን ምንድናቸው ምን ማለት ናቸው የሚለውን ነገር በደንብ እስኪ ፎከስ አድርገን አንብበን እነ ጥያቄው ይሰራ ይሁን እና ያለው ማለት ነው። ኦኬ ዘ አዘር ቲንግ ፕሪግናንሲ ኢንዲዩስድ ሃይፐርቴንሽን ፕሪግናንሲ ማስታወሻ ይዛችሁ እቺ ዋና ዋና ነገር በማያዝ ለማንበብ መራሮት መጽሐፍትን ማገላበጥ ፓወርፖይንቶቹን ቶሎ ቶሎ ማየት ማለት ነው። በቂ ታይም አለን ባይ ዘ ወይ ጊዜ የለንም ብላችሁ ተስፋ አትቁረጡ። ፕሪግናንሲ ኢንዲዩስድ ሃይፐርቴንሽን ፕሪ ኢክላምፕሺያ ኤንድ ኢክላምፕሺያ ፕሪ ኢክላምፕሺያ ሚንስ ፕሪክላምፕሺያ ማለት ይሄም ኤሊቬሽን ኦፍ ብለድ ፕሬሸር አለ ከምን ጋር ከእርግዝና ጋር በተያያዘ ባይ ዘ ወይ ፕሪግናንሲ ኢንዱስ ሃይፐርቴንሽን ማለት ከእርግዝና ጋር በተገናኘ የሚፈጠር የግፊት ማለት ነው። ስለዚህ እሱም ደግሞ በዋናነት ፕሪክላምፕሺያ ኤንድ ኢክላምፕሺያ እንላቸዋለን። ሌላ ሱፐርኢምፖዝድ ክሮኒክ ሃይፐርቴንሽን የሚባልም አለ እሱንም በደንብ ሪፈር አድርጋችሁ ታነባላችሁ። ፕሪ ኢክላምፕሺያ እና ኢክላምፕሺያ በመንድነው የሚለዩት ግልጽ ነው ቦዛ ኤሊቬሽን ኦፍ ብለድ ፕሬሸር ይዘር በሁለቱም የደም መጠኗ ከፍ ይላል ግን ልዩነቱ ምንድነው ፕሮቲኒዩሪያ ያለው ለማን ነው ኮንቨልዥን ያለው ለማን ነው ልዩነታቸውን በደንብ ፎከስ አድርገን እናንብብ ማለት ነው። አንቲ ፓርተም ሄሞሬጅ ማለት አንድ እናት አንቲ ፓርተም ሄሞሬጅ ሲባል ኢት ኢዝ አ ብሊዲንግ ፍሮም ጄኒታል ትራክት ከጄኒታል ትራክት ላይ የሚፈስ ደም ነው። ጄኒታል ትራክት ማለት ልጅ ያው ከሪፕሮዳክቲቭ ሲስተም ከሪፕሮዳክቲቭ ኦርጋን ላይ ኢዝ ብሊዲንግ ፍሮም ጄኒታል ትራክት ኢን ሌት ፕሪግናንሲ እሷ እርጉዝ በሆነችበት ታይም የሚፈስ ደም ነው። አፍተር ዘ 28 ዊክስ ኦፍ ጌስቴሽን ልጁ 28 ሳምንት ከሞላው በኋላ till the end of the second stage of labor ማለት ነው። ስለዚህ second stage of labor ልጁ እስከ የሚወለድበት ታይም ከ28ኛው ሳምንት እስከ የሚወለድበት ታይም ድረስ ደም የሚፈሳት ከሆነ antipartum hemorrhage ይባላል። ግልጽ ነው ከዛ በፊት ቢፈሳት ያው አፖርሽን ልንል እንችላለና ለዛ ነው። እና antipartum hemorrhage it is a bleeding from genital tract in late pregnancy after the 28 weeks of gestation till the end of second stage of labor ነው ማለት ነው። ኦኬ ዛዘር ታይፕስ ኦፍ አንቲፓርተም ሄሞሬጅ በሁለት ይካፈላሉ። ፕላሴንታ ፕሪቪያ ኤንድ ፕላሴንታ አብራፕሽን የሚባሉ ታይፕስ ኦፍ አንቲፓርተም ሄሞሬጅ ስለዚህ ይሄ ከወሊድ በፊት የሚፈስ የደም አይነት ነው። እነዚህም ደግሞ በሁለት ይካፈላሉ። እነሱም ምን ይባሉ ፕላሴንታ ፕሪቪያ ኤንድ ፕላሴንታ አብራፕሽን በዋናነት ማለት ነው። ስለዚህ በእነዚህም የሆነ ታይም ላይ ጥያቄዎች ሲመጡ
እያየን ነበረ እና ፕላሴንታ ፕሪቪያ ማለት ምን ማለት ነው? ፕላሴንታ አብረፕሽን ማለት ምን ማለት ነው? ይሄው ፎከስ አድርገን ሰተናችኋል። የመለየት ስራ መስራት ነው። እዛ ሄዳችሁ ማስታወሻ ይዛችሁ ወዲያው በመጽሐፍቶች ራሱ ወደው ሮጥሮጥ እያላችሁ ቲክ ያረጋችሁ ማንበብ፣ ይሄን ጨርሻለሁ ይሄን ጨርሻለሁ እሺ ሌላስ ምናምን የሚለውን ነገር በአንድ ቀን መጨረስ ይችላል። በነገራችን ላይ ቁርጥ አድርጋችሁ ተነሱና አንድ ቀን መጨረስ ትችላላችሁ። ያው ታይም ሰተናችኋል፣ መጨረሻ ላይ እንነግራችሁ ይሆናል። ሌላኛው ደግሞ ፖሊሃይድራሚነስ ምንድን ነው? እቺንም ታነባላችሁ ማለት ነው። ኦኬ፣ ለምን እናንተ ስትለፉ ትንሽ ጥረት ስታደርጉ ባይዞ ብዙ የምታውቁት ነገር ስላለ ነው። እንደዚህ ተረረም አድርገን ማለፍ አቅቶን አይደለም። እና ስለዚህ ትንሽ ነገር ሄዳችሁ ለዚች ብላችሁ ጥረት የምታደርጓት ነገር በጣም ተጠቃሚ ስለምትሆኑ በውስጡ የተሻለ ነገር ስለምታገኙ ነው። ሬሰስ ኢንኮምፓታቢሊቲ አሬች ፋክተር የምንለው ማለት ነው። አሬች ፋክተር ላይ ምንድን ነው? መች ነው ይሄ ሬስ ኢንኮምፓታቢሊቲ የሚፈጠረው? የእናቴዋ የደም አይነት ምን ሲሆን፣ የህፃኑ ልጅ ምን ሲሆን፣ የአባቴው ምን ሲሆን፣ አንታይዲ የሚባለው ደግሞ ስንት ሚሊግራም ነው የምንሰጠው? መች ነው የምንሰጠው? ጥቅሙ ምንድን ነው? ይኸው ጥያቄው ከዚህ ውጭ አይወጣም። ስለዚህ ሬስ ኢንኮምፓታቢሊቲ ምንድን ነው ስትሉ የእነዛን ነገሮችን ትመልሳላችሁ ብለን ተስፋ እናደርጋለን። ዘ አዘር ቲንግ ኖርማል ለበር ቅድም አይተን ነበር። አሁን ደግሞ አብኖርማል ለበር። አብኖርማል ለበር ላይ በዋናነት ማል ፕሬዘንቴሽን ኤንድ ማል ፖዚሽን። ማል ፕሬዘንቴሽን ማለት ልጁ እናት ስታምጥ ወይም ደግሞ ሚጥዋ ስመጣ ልጁ የሚመጣበት መንገድ ሞስት ፕሮባብሊ ኖርማል የሚሆነው ቨርቴክስ ላይ ሲመጣ ወይም ሴፋሊክ ፕሬዘንቴሽን ላይ ሲመጣ ኖርማል ነው። ከዛ ውጭ ግን ብሪጅ ፕሬዘንቴሽን፣ በሹልደር ሲመጣ እንደዚህ አይነት ነገሮች ሲሆኑ ምንድን ነው የፉትሊንግ ፕሬዘንቴሽን ምናምን የሚላቸው ነገሮች አሉ። እነዚህ ማል ፕሬዘንቴሽን ናቸው። ኖርማል ያልሆነ ግኝት ልጁ ባልተጠበቀ ሁኔታ ሲመጣ አብኖርማል ለበር ውስጥ ነው ማለት ነው። ዘ አዘር ቲንግ ማል ፖዚሽን የልጁ አስተኛኘት ማለት ነው። ግልጽ ነው። የልጁ አስተኛኘት ውስጥ ሆዷ ውስጥ ማህፀኗ ውስጥ ያለው ልጅ አስተኛኘት ማል ፖዚሽን ልክ ሳይሆን ሲቀር ትራንስቨርስ ምናምን ሲሆን ቨርቲካሊ መሆን ሲገባው እሱ ትራንስቨርስ ሲሆን ኦብሊክ ሲሆን ይህ ማል ፖዚሽን ይባላል። ስለዚህ ኤኒሃው ማል ፕሬዘንቴሽን ምንድን ነው፣ ማል ፖዚሽን ምንድን ነው የሚለውን ነገር በደንብ አብኖርማል ለበር ላይ ፎከስ አድርገን እናንብብ ማለት ነው። ይህን በማስታወሻ ጫርጫር እያደረጋችሁ መውሰድ ዘ አዘር ቲንግ ፖስት ፓርተም ሄሞሬጅ እናት ከወለደች በኋላ የሚፈሳት ደም ኢዝ አ ብሊዲንግ ፍሮም ዘ ጀኒታል ትራክት። ይሄ እናት ከወለደች በኋላ የሚፈሳት ደም ነው። ዱሪንግ ዘ ሰርድ ስቴጅ ኦፍ ለበር። ዱሪንግ ሰርድ ስቴጅ ኦፍ ለበር ማለት ሰርድ ስቴጅ ኦፍ ለበር ምንድን ነበረ? ልጁ ከተወለደበት ፕላሴንታ እና ኮንትሮል ኦፍ ብሊዲንግ እስከሚደረግበት ሰርድ ስቴጅ ነበረ። ከዛ በኋላ የሚፈሳት ደም ወይም ዊዝን 24 ሃወርስ ከወለደች በኋላ በ24 ሰዓት ውስጥ የሚፈሳት ከሆነ ኦር አፍተር ዴሊቨሪ ኦፍ ዘ ፕላሴንታ ይህ እንግዲህ ልጅ የምንባለው ከተወለደ በኋላ ቱ ዘ አማውንት ኦፍ 500 ኤምኤል ኦር ኤኒ አማውንት ዛት ዊል ቼንጅ ዘ ፔሸንትስ ኮንዲሽን። ስለዚህ ብዙ ጊዜ ፖስትፓርተም ሄሞሬጅ ለማለት አንድ እናት ኤስቪዲ ከወለደች ወይም ደግሞ ስፖንታኒየስ ቫጂናል ዴሊቨሪ ከወለደች በቫጂና ከወለደች ብሊዲንጉ 500 ኤምኤል እና ከዛ በላይ ደም ከፈሳት ፖስትፓርተም ሄሞሬጅ እንላለን። በሴክሽን ማለት በሲኤስ ከወለደች ሲዜሪያን ሴክሽን ላይ ከወለደች ወይም በኦፕሬሽን ከወለደች 1000 ኤምኤል እና ከዛ በላይ ደም ከፈሳት ፖስትፓርተም ሄሞሬጅ እንላለን። በቫጂናል ከወለደች 500 ኤምኤል 500 ሚሊ ሊትር ወይም ከዛ በላይ ከሆነ ፖስትፓርተም ሄሞሬጅ እንላለን። ኤንድ ኤኒ አማውንት ዛት ዊል ቼንጅ ዘ ፔሸንትስ ኮንዲሽን ፔሸንት ኮንዲሽን ላይ የሚቀይራት ከሆነ ሌላ ሪስክ ውስጥ የሚከታት ከሆነ ፖስትፓርተም ሄሞሬጅ እንላለን ማለት ነው። ኦኬ ዘ አዘር ቲንግ ፕሮሎንግድ ለበር ማለት ምን ማለት ነው? ይሄን ነገር እናነባለን። ባይ ዘ ወይ ፕሮሎንግድ ለበር ምንድን ነው? ፕሮላፕስ ኦፍ ኮርድ ምንድን ነው? ሴፋሎ ፐልቪክ ዲስፕሮፖርሽን ምንድን ነው? ኮንትራክትድ ፐልቪስ፣ ሪቴይንድ ፕላሴንታ፣ ራፕቸር ኦፍ ዘ ዩትረስ። እነዚህ ነገሮች እስኪ ቲክቲክ እያደረጋችሁ ማስታወሻ ያዙና ሄዳችሁ ሪፈር ማድረግ መጽሐፍ ዲዶቴስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ግሩፕ ላይ ቲዩብ ላይ ሳይሆን ግሩፕ ላይ መጽሐፏን አስቀምጣለሁ። እዛ ቦታ ላይ እያገኛችሁ ማንበብ ትችላላችሁ ማለት ነው። ኦኬ ሴፋሎ ፐልቪክ ዲስፕሮፖርሽን ምንድን ነው? ኮንትራክት ፐልቪስ ምንድን ነው? ሪቴይንድ ፕላሴንታ ምንድን ነው? ራፕቸርስ ኦፍ ዘ ዩትረስ ምንድን ነው? ፕሮሎንግድ ለበር ምንድን ነው? ፕሮላፕስ ኦፍ ኮርድ ምንድን ነው የሚለውን ነገር እያነበብን እንጠብቅ ማለት ነው። ቢኮዝ ዚስ ኢዝ አ ሪዲንግ ዳይሬክሽን ፎር ኦብስቴትሪክስ ኤንድ ጋይናኮሎጂ ኦር ማተርኒቲ ኤንድ አርኤች ነርሲንግ። ኦኬ ስለዚህ ኤቭሪባዲ ሬዲ ቱ ሪድ። ኦኬ ዘ አዘር ቲንግ ላሴሬሽን ኦር ቲር ላሴሬሽን ኦር ቲር። ይሄ ላሴሬሽን ምንድን ነው? ቲር ምንድን ነው? ይሄ ፈሳሽ ነገር መፍሰስ ምንድን ነው? ይሄ ነገር ባይዘዌ ጥያቄዎች ላይ ይገኛል። እንደዚህ አይነት ነገር በደንብ ፎከስ አድርጋችሁ እንድታነቡ እንፈልጋለን። ፕሪማቹር ራፕቸር ኦፍ ሜምብሬን
ፕሮም ምንለው ምን ማለት ነው? ፕሪማቹር ራፕቸር ኦፍ ሜምብሬን በጊዜ ሜምብሬኗ ራፕቸር ማድረግ ሽርቷ መፍሰስ ምናምን ምንለው ነገር እና ያ ምን ማለት ነው ምንድን ነው የሚለውን ነገር በደንብ እንድታነቡ ሪከመንድ እናደርጋችኋለን ማለት ነው። ዘ አዘር ቲንግ ኢንዳክሽን ኢስ ኦፍ ሌቨር። ኢንዳክሽን ምንድን ነው? ኦግመንቴሽን ምንድን ነው የሚለውን ነገር በደንብ ማወቅ አለብን። ኢንዳክሽን ኢዝ ዘ ኢኒሺዬሽን ኦፍ ሌቨር ባይ አርቲፊሻል ሚንስ። ሌቨር ሹድ ቢ ኢንዲዩስድ ፎር ሜዲካል ኦር ኦብስቴትሪካል ሪዝን። በሜዲካል ኦር በኦብስቴትሪካል ከስነ ወሊድ ጋር ተያይዞ ወይም ደግሞ ከህመም ጋር ተያይዞ እኛ እናቴዋን ለህይወቷ አደጋ ነው ብለን ምናልባት ሚድ ልናስጀምራት እንችላል። ሳይጀምራት አርቲፊሻሊ ማስጀመር ኢንዳክሽን ይባላል። ኦኬ፣ ኢንዳክሽን ኦፍ ሌቨር ሚጥን ሳይጀምራት እኛ አርቲፊሻሊ መድኃኒቶችን ሰጥተን የምናስጀምራት ከሆነ ዚስ ኢዝ ናውናስ ኢንዳክሽን ይባላል፣ ኦር ኢንዳክሽን ኦፍ ሌቨር። ዘ አዘር ቲንግ አውግመንቴሽን ማለት ደግሞ ስቲሙሌሽን ኦፍ ሌቨር። ስቲሙሌሽን ማለት ምጧ ጀምሯል ግን ኮንትራክሽኗ በቂ አይደለም፣ ያንን ስቲሙሌት አድርጎ ቶሎ እንዲፋጠን ማድረግ። በዜሮ ማስጀመርና የተጀመረውን ማስቀጠል ይለያል። በዜሮ ማስጀመር ምንም ምጥ ሳይጀምራት የምናስጀምረው ኢንዳክሽን ይባላል፣ ግን ጀምሯት በቂ አልነበረም፣ ያን ነገር ደግሞ ለማፋጠን ኦግመንቴሽን ይባላል ማለት ነው። እነዚህ ትራያል ኦፍ ሌቨር፣ ሚጥን ደግሞ ማስሞከር፣ በቫጂና እንድትወልድ ማስሞከር ማለት ነው። ስለዚህ እነዚህ ነገሮች ምን ማለት ናቸው፣ እንዴት ነው የምንጠቀማቸው የሚለውን ነገር በደንብ እናነባለን ማለት ነው። ዘ አዘር ቲንግ ኦብስቴትሪክስ ኦፕሬሽንስ። ኦብስቴትሪክስ የኢንስትሩመንታል ዴሊቨሪ የምንለው ማለት ነው። ህጻናቶችን ስናዋልድ እናቶች ሲወልዱ በኢንስትሩመንት ወይም በማቴሪያል ተደግፈን የምናደርገው ነገር ነው። ፎርሴፕስ ዴሊቨሪ ምንድን ነው? ሲዜሪያን ሴክሽን ምንድን ነው? ግልጽ ነው። ፎርሴፕስ ዴሊቨሪ ማለት በፎርሴፕስ ልጁ ስበን የምናወጣበት፣ ሲዜሪያን ሴክሽን ያው ሲስ ሰርተን እናቴዋን የምናዋልድበት። ዲስትራክቲቭ ኦፕሬሽንስ ኦር ኢምብሪዮቶሚ ማለት ይሄ ኢቫስሬሽን፣ ዲካፕቴሽን፣ ክራኒዮቶሚ ምናምን የሚባሉ ነገሮች አሉ። ይሄ ብዙ ጊዜ ይሄን የምንጠቀመው ለሞቱ ህጻናት ነው። ማህፀን ውስጥ ለሞቱ ህጻናቶች ልጁን አጨናግፈን ማውጣት ማለት ነው። ግልጽ ነው። ስለዚህ ዲካፕቴሽን፣ ክራኒዮቶሚ በጭንቅላቱ በኩል በአብዶሚን በኩል ምናምን እያለን እንትን ላለን ዲስትራክቲቭ ኦፕሬሽን። ዲስትራክቲቭ ማለት ራሱ ያው ማጥፋት ማጨናገፍ እንደማለት ነው። እና እንደዚህ አይነት ነገር አለ። ምንድን ናቸው እነዚህን በደንብ እናንብባቸው። ፎርሴፕስ ዴሊቨሪ ምንድን ነው? ሲዜሪያን ሴክሽን ምንድን ነው? ዲስትራክቲቭ ኦፕሬሽንስ ኦር ኢምብሪዮቶሚ። አጠር አድርገን እየተናገርን ነው፣ ይቺን ነገር ይዛችሁ እንድታነቡ ማለት ነው። ቨርዥን ቫኪዩም ኤክስትራክሽን ኦር ቬንተስ ዴሊቨሪ ምንድን ናቸው የሚለውን ነገር እንድታነቡ ሪከመንድ እናደርጋችኋለን ማለት ነው። ዘ አዘር ቲንግ ኮንጂኒታል አኖማሊ ኦፍ ዘ ፊሜል ጄኒታል ኦርጋን። ይሄ ማለት ምንድን ነው? ኮንጂኒታል እናቶች ሲወለዱ አኖማሊ ማለት አብኖርማሊቲ ማለት ነው። ኦፍ ዘ ፊሜል ጄኒታል ኦርጋን በፊሜል በጄኒታል ኦርጋን መራቢያ አካሎቻቸው ላይ በተፈጥሮ ችግር ሲኖር ምን ማለት ነው? ዩትራይን አብኖርማሊቲ፣ ሰርቬክስ አብኖርማሊቲ፣ ቫጂናል አብኖርማሊቲ ምንድን ናቸው? በደንብ አንብቡ። ማህፀን ላይ በተፈጥሮ ሲወለዱ እናቶች የማህፀን ችግር ካለባቸው፣ ሰርቬክስ የማህፀን በር ላይ ችግር ካለ፣ ቫጂናል ቫጂናቸው ላይ አብኖርማሊቲ ካለ የሚለው እያንዳንዱ እያነበብን እንጠብቅ። ባይ ዘ ዌይ ጥያቄዎች አሉ፣ እንደዚህ አይነት ቦታ ላይ ጥያቄዎች ስላሉ ምንድን ነው ዩትራይን አብኖርማሊቲ ምንድን ነው፣ ሰርቬክስ አብኖርማሊቲ ምንድን ነው፣ ቫጂናል አብኖርማሊቲ ምንድን ነው የሚለውን ነገር በደንብ እንድታዩ እንፈልጋለን ማለት ነው። በጣም ታይም አይወስድባችሁም፣ በጣም ቀለል ያለ ነው። ስለዚህ ወዲያውኑ በሰጠናችሁ ታይም ሄዳችሁ እንድታነቡ ሪከመንድ እናደርጋችኋለን። ኦኬ ኢንፌክሽንስ ኦፍ ዘ ፊሜል ሪፕሮዳክቲቭ ኦርጋንስ። ኢንፌክሽንስ ኦፍ ዘ ፊሜል ሪፕሮዳክቲቭ ኦርጋን። አሁን የፊሜል የእናትየዋ ሪፕሮዳክቲቭ ኦርጋን ላይ መራቢያ አካሎቻቸው አካሏ ላይ ኢንፌክሽን ሲኖር ብክለት በሽታ አይነት ነገር ሲኖር ማለት ፐልቪክ ኢንፍላማቶሪ ዲዚዝ ምንድን ነው? ከዛ ጋር ተያይዞ የሚመጣ በሽታ ነው። ቮልቫል ኢንፌክሽን ምንድን ነው? ካንዲዲያስ ምንድን ነው? ይሄ ዋን ኦፍ ዘ ኩዌሽን ባይዘ ጥያቄዎች አሉ እንደዚህ እንትን ላይ ካንዲዲያስ አካባቢ ትሪኮሞነስ፣ እነዚህ ሁሉም በደንብ ፐልቪክ ኢንፍላማቶሪ ዲዚዝ ምንድን ነው? ቮልቫል ኢንፌክሽን ምንድን ነው? ካንዲዲያስ ምንድን ነው? ትራይኮሞነስ ምንድን ነው? ትራውማ ኦፍ ፊሜል ጄኔታል ትራክት ፊስቱላ ምንድን ነው? ፕሮላፕስ ኦፍ ዘ ዩትረስ ምንድን ነው የሚለውን በደንብ እንድታነቡ ሪከመንድ እናደርጋችኋለን ማለት ነው። ኦኬ ዘ አዘር ኢንቨርዥን ኦፍ ዘ ዩትረስ ምን ማለት ነው? ኢንቨርዥን ኦፍ ዘ ዩትረስ ከማህፀን ጋር በተገናኘ ኢንቨርዥን ሲባል ምንድን ነው ራሱ? ስለዚህ ከዛ ጋር ምን ትሉታላችሁ ነው። ኦኬ ዘ አዘር ቲንግ አቦርሽን
abortion ማለት ጽንስን ያው ማጨናገፍ አይደለ? ስለዚህ types of abortion spontaneous abortion ምንድነው? treated abortion ምንድነው? missed abortion ምንድነው? inevitable abortion ምንድነው? complete abortion ምንድነው? incomplete abortion ምንድነው? ይበዚህ ሁልጊዜ commonly ሁለት ጥያቄ አንድ ጥያቄ common ናቸው። አቦርሽን ማለት ስለዚህ ይሄን ካወቁ ደግሞ እነዚህ ነገሮችን ካነቁ ጥያቄውን ባለሰዋለው በነገራችን ላይ አይ ኢኒቪታብል አቦርሽን ኮመን አለ ኮምፕሊት አቦርሽን እንደዛው አለ ስትሪት እንደ አቦርሽን የሆነ ጊዜ አለ ሶ ይሄን በደንብ ፎከስ አድርገን ማንበብ ነው ታዲያ አቦርሽን ላይ በእነዚህ ይመጣል ከተባለ እኮ እነዚህን አንድ 5 10 ደቂቃ ወስደን እኮ ፎከስ ማድረግ አለቀ ከዛ በኋላ ጥያቄዎቹን ስናይ እንመለሳለን ከዛ ነገ ላይ ሲመጣም ያው ነው አሁን ያወቅነው ነው ነገ ምን ጠይቀው አንድ ላይ እንደዚህ እንደዚህ ሆና መጣች ነው ሌላ ነገር አይደለም ብሊዲንግ ነበራት ጽንሷ እንደዚህ ሆኗል ከጽንሷ ፓርት የተወሰነ ፓርት ወጥቷል ከተባለ ኢንኮምፕሊት አቦርሽን ይሆናል ማለት ከጽንሷ ፓርት ሁሉም ነገር ጨርሶ ወጥቷል ካለ ኮምፕሊት አቦርሽን ኦልሞስት አልቋል ማለት ነው ማጸን ላይ ማለት ጽንሱ ሞቷል እዛ ውስጥ ማጸኗ ላይ ሞቷል ልጅ ከተባለ ሚስድ አቦርሽን ይሆናል ማለት ነው ሌላኛው ደግሞ ኢኒቪታብል አቦርሽን አለ ብሊዲንግ አለ ሰርቬክሷ ኦፕን ነው ግን ምንም ከጽንሱ የወጣ ነገር የለም ከተባለ ደግሞ ኢኒቪታብል አቦርሽን ይሆናል ማለት ነው ስለዚህ እንደዚህ ያሰብን ትሪት እንደ አቦርሽን ደግሞ አለ ከጽንሱ ግን ምንም የወጣ ነገር የለም ጽንሱ በህይወት እንኳን ሊቀጥል የሚችልበት እንደዚህ ላይ ያለችበት ከተባለ ትሪት እንደ አቦርሽን ይባላል ስፖንታኔስ አቦርሽን በራሱ እንትን የሚሆንበት ኮንዲሽን ነው ሌላኛው ቴራፒውቲክ ምናምን የሚባሉ ኤሌክቲቭ እንደዛ አይነት ነገሮች አሉ ግን አቦርሽንን አጠራ አርጋችሁ ቺን አንብባችሁ ጥያቄዎችን መመለስ ኮምፕሊት ከኢንኮምፕሊት ምንድነው የሚለየው missed ከኢኒቪታብል ምንድነው የሚታክ ትሪትድ ከስፖንታኒስ ጀስት እንደዚህ ዲፈረንሳቸውን ካወቀን ራሱ ምን እንደሆነ ካወቀን ኦልሞስት እዚህ መልሱን መልሰን ነው የምናልፈው ማለት ነው ነገ ለሚመጣው ጥያቄ ስለዚህ በደንብ ዳይሬክሽን አሳይተናችኋል እነዚህ ነገሮችን ማስተዋሻ ያያዛችሁ እባካችሁ የምንላችሁ ነገር ግን በተግባር አውሉት እኛም እንደተመው ለእናንተ ነውና እናንተም ወስዳችሁ እንደ ነገር አድርጉ አትሊስት አሁን ዛሬ ላይ ባልነው ሙሉ በሙሉ በደንብ ያነበበ ይደፍናል ፈተናው ዴፊኒትሊ ማለት ሁለት ሶስት ጥያቄ ቢበላው አንድ ጥያቄ ይበላው ወይ ደግሞ ምንም ላይ ይበላው ይችላል ግን እናንተ ደግሞ ወዘብ ሁላችሁም ሄዳችሁ ፎከስ ታደርጉ አትሊስት ግማሽና ከዛ በላይ ታገኛላችሁ ግማሽ አገኛችሁ ማለት ደግሞ አለፋችሁ ማለት ነው ፓስ ማርክ የሚባለው ይሄ ነው ግልጽ ነው ስለዚህ በደንብ እቺን እንድናነብ ሪከመንድ እናደርጋለን ሌላኛው አብኖርማሊቲ ኦፍ ዘ ማኒስትሪያል ሳይክል ማኒስትሪያል ሳይክል ዲስኦርደር አሁን እናቶች የወር አበባ የሚባል ነገር አላቸው በተፈጥሮ የወር አበባ እና የዛ አብኖርማሊቲ የዛ ችግር ሜኖራጂያ ሜትሮራጂያ ፖሊሜኖራጂያ ኦሊጎሜኖራጂያ አሜኖሪያ ይባላሉ እነዚህ ነገሮች ኮመንሊ አንብቡ ሁሉ ጊዜ አንድ ጥያቄ አለ እዚህ ቦታ ላይ ሁሉ ጊዜ ማለት ነው ብዙ ጊዜ ኮመንሊ ጥያቄዎች በቃ አንድ ጥያቄ ለምን እቺን ቦታ ላይ ማወቅ ስላለብን አንድ ጥያቄ ሁለት ጥያቄ እዚህ ቦታ ላይ አይጠፋም በጣም ቀላል ናቸው ግን አይገባኝም እኔ ባይ ዘ ወይ ፎከስ የሚያደርግበትን ቦታ ላይ ይሄ ነው ከተባለ ፎከስ አድርጎ ማንበብ ነው በቃ ከዛ ጥያቄውን መመለስ ስለዚህ ሜኖራጂያ ምንድነው ሜትሮራጂያ ምንድነው ፖሊሜኖራጂያ ምንድነው ኦሊጎሜኖሪያ ምንድነው አምኖሪያ ምንድነው የሚለው ነገር ዛሬ ላይ እነዚህ አምስት ነገሮችን ክላሲፋይ አድርጌ አንድ 5 ደቂቃ ወስጄ ከለየዋቸው ነገ ጥያቄው ሲመጣ በጣም ኢዚ ይበቃ ማኒስትራል ሳይክል አጥፍቶ ይላቸዋል አሚኖሪያ ልጅ ይባላል ኢሬጉላር ማኒስትራል ብሊዲንግ እና በጣም ሄቪ የሆነ ብሊዲንግ አላት በጣም ብዙ እንደሮች እነዚህ ሊገልጻቸዋልና እስኪ እነዚህ ነገሮችን ሄደን በደንብ ሪፈር አድርገን እናንብብ እንላቸዋለን ማለት ነው በደንብ ሬዲ እንድትሆኑ እንፈልጋለን እንድታልፉ ስለምንፈልግ ዘ አዘር ቲንግ ኤክቶፒክ ፕሪግናንሲ ምንድነው ከማጸን ውጪ እርግዝና ሲባል ኒው ግሮዝ አዲስ ያልተገበደ ፐልቪክ ቲዩመር ሰፐልቪክ አካባቢ እጢ ያልተገባ የሴልት ገስ ሲኖር ሜናፒዩስ ወሊድን ማቆም ምንድነው ፋሚሊ ፕላኒንግ የቤተሰብ ምጣኔ አገልግሎት ወይም ደግሞ የተለያዩ መድኃኒቶች ተጠቅመን እርግዝናን በርዝ ስፔሲንግ ምናረግበት ይሄ ምንድናቸው እነዚህ ነገሮች አሁን ፋሚሊ ፕላኒንግ ላይ ተወሰነ 4 5 3 እናም ጥያቄ ኮመንሊ ያሉ አሁን እነዚህ ዲፖ አዩሲዲ ሲኦሲ ፒኦፒ ምናምን የሚባሉ ነገሮችን ስፔሻሊ እነዛን በደንብ ማንበብ ያስፈልጋል ሞናፒዩስ ምንድነው ፐልቪክ ቲዩመር ምንድነው ኒው ግሮዝ ምንድነው ኤክቶፒክ ፕሪግናንሲ ምንድነው የሚለውን ነገር በደንብ ማንበብ ያስፈልጋል ማለት ነው ኦኬ ዘ አዘር ቲንግ ኤቭሪባዲ ፕሊዝ ቴክ ዘ ሪስፖንሲቢሊቲ ዊዝ ኢን ኤ ቱ ዴይስ ቱ ኮንክሉድ ዘ አባቭ ሪዲንግ ዳይሬክሽንስ ታንክስ እናመሰግናችኋለን ምንድነው ሁላችሁም ይሄን ሪዲንግ ዳይሬክሽን ያያያችሁ ሁለት ቀን ነው የሰጣናችሁ በሁለት ቀን ውስጥ በደንብ አብሰልስላችሁ እነዚህ ነገሮችን ዴፊኒትሊ ከዛ በፊትም መጨረስ ትችላላችሁ በደንብ መታነብቁ በቃ ጀስት አድርጉ መተኛት ከሌለባችሁ አትተኙ ስለዚህ ከፈተና በኋላ በደንብ ተኛላችሁ ስለዚህ መብላት ከሌለባችሁ አትብሉ
መቀነስ ያለባችሁን ነገር ቀንሱና ፕሊስ እቺን በሁለት ቀን ጨርሱልን ጊዜ ለመጠቀም እኛም ከእናንተ ጋር በጣም መሮጥ መፍጠን ለእናንተ መድረስ እንፈልጋለን። ይህ ቪዲዮ ደግሞ ወይም ይህን ቪዲዮ የምታዩ እባካችሁ ሰብስክራይብ ብታረጉና ብታበረታቱን ደስ ይለናል። ባይ ዘ ወይ ሰብስክራይብ ያደረጋችሁ አበረታቱን፣ ላይክ፣ ኮሜንት፣ ሼር አድርጉን እስኪ። ምክንያቱም እናንተ የወደዳችሁትን ነገር ደግሞ ሌሎች ጓደኞቻችሁም እንዲጠቀሙ መውደድ ያስፈልጋል። ለመላው ኢትዮጵያ መድረስ ሲባል እንደዚህ ነው። ባይ ዘ ወይ ከዛ በኋላ ከእናንተ ጋር በመሆን ለመላው ኢትዮጵያ እንደርሳለን ማለት ነው። ሶ ለቻናላችን አዲስ ለሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር በማድረግ አብሮነታችሁ አይለን እንላለን። የዲዶት ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ዓላማው በእውቀት የተገነባ እውቅና ያለው የጤና ባለሙያን ማፍራት ስለሆነ እባካችሁ የምታዩ ሰዎች ሰብስክራይብ አድርጉልን እና አብሮነታችሁ ከኛ ጋር አይለየን እንላለን እና እናመሰግናቸዋለን። መልካም የንባብ ጊዜ። ኔክስት ቪዲዮ መልካም ጊዜ እንዲሆንላችሁ እየተመኘን እዚህ ላይ ለማብቃት ተገደናል ማለት ነው። ቴንክ ዩ ቬሪ ማች ኤቭሪባዲ።